ሰላም ሰላም እንዴት ናችሁ የዩሼ ቲዩቶሪያል የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ ዛሬ ማሪፍ ቪዲዮ ይዤላችሁ መጥቻለሁ እንደምትወዱ ተስፋ አደርጋለሁ ለዩቲዩብ ቻናል ለአዲስ ናችሁ ሰዎች ወይም ይሄን ቪዲዮ ገና አዲስ የምትመለከቱት ሰዎች ወይም ይሄን ቻናል ሰብስክራይብ አላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ ሰብስክራይብ ካደረጋችሁ በኋላ እንዲሁም እንደዚህ አይነት አሪፍ አሪፍ መረጃዎች ሲለቀቁ በቀላሉ ሊደርሳችሁ ሰብስክራይብ ካደረጋችሁ በኋላ የደውል ምልክቷን ነክታችሁት ኦል ማድረጋችሁን እንዳትረሱ እሺ ዛሬ ይዤላችሁ ተመጣጥቶ ቪዲዮ ምንም አፕሊኬሽን ዳውንሎድ ማድረግ አያስፈልገንም ማለት ነው በስልካችን ባለው ሴቲንግ ውስጥ ላይ ገብተን እናስተካክላለን ማለት ነው በጣም ምርጥ የሆነ ሴቲንግ ነው እንዴት ዳታ እየበላ ላስቸገራችሁ ልጆች ስልካችሁ ዳታ እየበላችሁ ላስቸገራችሁ ልጆች በጣም ምርጥ የሆነ ሴቲንግ ነው እና ይህን ሴቲንግ አስተካክላችሁት መጠቀም አለባችሁ ማለት ነው እሺ በመጀመሪያ በስልካችን ሴቲንግ ውስጥ ላይ ነው የምናስተካክለው ይህን ሴቲንግ እንዴት ስልካችን የተለያዩ አፕሊኬሽኖች በባክግራውንድ ዳታ ተጠቅመው የተለያዩ አፕሊኬሽኖች ብር ሊበሉ ይችላሉ እና በዚህ ምክንያት ብዙ ሰዎች እንደተቸገራችሁ ተስፋ እርግጠኛ ነኝ እና ይህን እንዴት እንደምታስቆሙ አሁን በአንድ ሴቲንግ አሳያችኋለሁ ማለት ነው እሺ በመጀመሪያ በስልካችን ሴቲንግ ውስጥ ላይ እንገባለን ሴቲንግ ውስጥ ላይ ከገባን በኋላ እዚህ ጋር አፕ ኢንደ ኖቲፊኬሽን የሚል አለ እሱን እነካለን አፕ ኢንደ ኖቲፊኬሽን የሚለውን ከነካም በኋላ እዚህ ጋር ሴሌክት ኦል አፕ የሚል አለ እሱን አንዴ እነካለሁ እሺ እዚህ ጋር ባክግራውንድ ዳታ የሚበሉ አፕሊኬሽኖች አሉ የማይበሉ አፕሊኬሽኖች አሉ እነሱን አፕሊኬሽኑ እንዴት እንለያለን የሚለውን አሳያችኋለሁ ማለት ነው እሺ እዚህ ጋር ለምሳሌ አሁን 3D ዌልፔፐር የሚለውን አፕሊኬሽን ስነካ እዚህ ጋር ከነካው በኋላ እዚህ ጋር ወደ ታች እመጣለሁ ከዛ ሞባይል ዳታ ኢንደ ዋይፋይ የሚለውን እነካለሁ እሺ እዚህ ጋር አሁን ለምሳሌ 3D ዌልፔፐር የሚል አፕሊኬሽን ምንም አይነት የባክግራውንድ ዳታ ሆነ ሌላ ዳታ የሚበላ የለም ማለት ነው ምንም አይነት ሳንቲም በባክግራውንድ ዳታ አይበላም ማለት ነው እሺ እዚህ ጋር አሁን ለምሳሌ ይሄን ካየን በኋላ ሌላ የሚበላ አፕሊኬሽን ላሳያችሁ ለምሳሌ አሁን ሌላ የሚበላ አፕሊኬሽን እዚህ ጋር አንድ አፕሊኬሽን ላሳያችሁ እሺ ለምሳሌ ፕላስ አፕሊኬሽን ፕላስ የተለያዩ ቴሌግራም የምትጠቀሙ ልጆች ፌስቡክ እና ዩቲዩብ የተለያዩ ነገሮች ስትጠቀሙ ባክግራውንድ ዳታ ሊበላ ይችላል ማለት ነው እሺ እዚህ ጋር እንዳሁኑ ፕላስ በሚለው አፕሊኬሽን እንገባለን ከገባን በኋላ ሞባይል ዳታ እንደ ዋይፋይ በሚለው እንዳሁኑ እንገባለን እዚህ ጋር ይኸው ባክግራውንድ ዳታ 2.11 ሜጋባይት ባክግራውንድ ዳታ ምንም ይህንን አፕሊኬሽን ሳልጠቀም እየበላ ነው ማለት ነው እና ይህንን አፕሊኬሽን እንዴት በቀላሉ እናስቆማለን የሚለውን አሁን አሳያችኋለሁ ማለት ነው እዚህ ጋር ከታች በኩል ባክግራውንድ ዳታ የሚል እዚህ ጋር ተከፍቷል ማለት ነው ይህን በቀላሉ የተከፈተውን አንዴ እነካለን ከዛ በቀላሉ ይዘጋል ማለት ነው እንደዚህ እያደረግን የተለያዩ ነገሮችን እዚህ ጋር የተለያዩ አፕሊኬሽኖች ቼክ እያደረግን ባክግራውንድ ዳታ የሚበሉትን አፕሊኬሽኖችን ይኸው እዚህ ጋር ባክግራውንድ ዳታ የሚል አለ እሱን መዝጋት ነው ከዛ ምንም አይነት ሳንቲም ወይ ብር ከስልካችሁ አይበላም ማለት ነው በባክግራውንድ ዳታ እየበላ አያስቸግራችሁ ማለት ነው እሺ ጓደኞቼ እንደዚህ ያደረጋችሁት በቀላሉ የተለያዩ ሴቲንጎችን ማስተካከል ትችላላችሁ ማለት ነው በጣም ምርጥ የሆነ ሴቲንግ ነው እንደምትወዱ ተስፋ አደርጋለሁ እሺ ጓደኞቼ የዛሬው ቪዲዮአችን ይህንን ይመስላል እንደወደዳችሁ ተስፋ አደርጋለሁ ለዩቲዩብ ቻናል አዲስ ናችሁ ሰዎች ዩቲዩብ ቻናሌን ሰብስክራይብ ማድረጋችሁ እንዳትረሱ ሰብስክራይብ ካደረጋችሁ በኋላ እንዲሁም እንደዚህ አይነት አሪፍ አሪፍ መረጃዎች ሲለቀቁ በቀላሉ እንዲደርሳችሁ ሰብስክራይብ ካደረጋችሁ በኋላ የደውል ምልክት ነክታችሁ ኦል ማድረጋችሁን እንዳትረሱ ቪዲዮውን ላይክ እና ሼር ማድረጋችሁን እንዳትረሱ ለሌሎች ይጠቅማል ብላችሁ ካሰባችሁ ቪዲዮውን ሼር ማድረጋችሁን እንዳትረሱ እሺ ጓደኞቼ በቀጣይ ባሪቪስክን ገና ድረስ ሰላማችሁን አብዛ ደህና ቆዩልኝ እስከ ቀጣይ ቪዲዮ ድረስ ፒስ ባይ ባይ